ሰላም እንዲናችሁ ዴዳዳ ቤተሰቦች በእያላችሁበት ሰላማችሁን ያብዛልኝ እያልኩ እንዴት ነው በጣም ጠፍቻለሁ ይገባኛል ከ15 ቀን በላይ ሆኖኛል ኦልሞስት ቪዲዮ አፕሎድ ራሱ ካረኩ ግን ያው ስራ በጣም ቢዚ ስላደረገ ነው ናሽናል ዴይ እየተከበረ ስለነበረ በጣም ስራዎች ተወሳሰቡ ማለት ይሻላል ባጭሩ ማለት እንዴት ናችሁ በእያላችሁበት ሁሉ ነገር ሰላም አሪፍ ነው ከስራ በስተቀር ዛሬ መጣሁት የተወሰኑ ነገሮችን ለማለት ነው አዳዲስ ነገሮች አሉ ግን እነዛ ነገር እንዳልኳቸው በስራ ምክንያት ማቅረብ አልቻልኩምና ለዛ ነው የጠፋሁት በመጀመሪያ ስለ አንቀጽ 33 እናወራለን አንቀጽ 33 የሚባል ወደ 33 ፔጅ ያለው አዲስ ህግ ወጥቷል በ2022 ነው ስራ የሚጀምረው 2022 አሁን ካንድ ወር በኋላ ማለት ዲሴምበር ላይ ነው ያለነው ካንድ ወር በኋላ ወደ ስራ ይጀምራል ያ አንቀጽ ስለሱ እናወራለን ስለ አልሆሰን እናወራለን ስለ ቫክሲኔሽን ቅድም ነገሮች እናወራለን የተወሰኑ ነገሮች አዳዲስ ብላቸው ነገሮች ይላችሁ መጥቻለሁ ላይክ ሼር እንዲሁም ሰብስክራይብ በማድረግ ዩቲዩብን እንድታበረታቱ ጋብዛለሁ በድጋሚ የቤተሰባችን አባል ሆኖ አዳዲስ ነገሮችን ይላችሁ በቀላለው ማለት ነው የመጀመሪያው ስለ አንቀጽ 33 እናወራ አንቀጽ 33 የተወሰኑ ነገሮችን ነው ላገኝ ይቻልኩት ሞር ዲቴል ነገሮችን አላወኩም ግን የተወሰኑ ነጥቦችን ዲቴልም ቢሆን የተወሰኑ ነገሮችን ይላችሁ መጥቻለሁ ማለት ነው በአረብኛ ነው የተለቀቀውና በእንግሊዘኛ እስካሁን አፕሎድ አልተደረገም ተብሏል ከዛ ውስጥ የተወሰኑ ነገሮችን ልንገራችሁ ካገኘኋቸው ነገሮች ውስጥ ማለት የመጀመሪያው ነገር ኮንትራትን ይመለከታል ኮንትራት ከ2022 በኋላ የ3 አመት ኮንትራት ነው የሚኖረው ማለት ነው ይሄ ማለት እስካሁን 2 አመት ኮንትራት ነው እየተሰጠ ያለው ሁለት አይነት ኮንትራቶች ነው ያሉት አንሊሚትድ እና የ2 አመት አንሊሚትድ ማለት ስራው ባለቀ ጊዜ የሚጠናቀቅላችሁ ወይም ደግሞ ካንስል የሚደረግ ቪዛ ሲሆን ሁለተኛው ደግሞ የ2 አመት ኮንትራት ነው የሚሰጣችሁ 2 አመት ነው በ2 አመት ነው የምታድሱት ማለት ነው ያኛውንም ሁለቱንም በፈለጋችሁ ሰዓት ካንስል ማስደረግ ወይም ከዛ ካምፓኒ ወይም ደግሞ ካላችሁበት ቦታ መልቀቅ ትችላላችሁ በርግጥ ግን ኮንትራቱ አለቀ የሚባለው በየ2 አመቱ ነው የሚታደስላችሁ ማለት ነው እሱ ነገር አሁን አንሊሚትድ የሚባል ነገር ቀርቷል አንሊሚትድ የሚባል ነገር አይኖርም የ2 አመቱ ደግሞ ወደ 3 አመት ተሸጋግሯል ማለት ነው 3 አመት ነው ኮንትራታችሁ የሚታደሰው ስራውን መልቀቅ ብትፈልጉ መልቀቅ ትችላላችሁ ካላችሁበት ግን የ3 አመት ኮንትራቱ ማለት ኮንትራቱ ማሻሻያ አሪፍ ነው ብዬ አስባለሁ አሪፍ እኔ እንጃ እንደኔ አስተያየት ምንም ለውጥ የሚፈጥረው ነገር የለም የነሱን ፕሮሰስ ከማጥበብ ውጪ ምንም ነገር የሚለወጥ ነገር ያለ አይመስለኝም እና የ3 አመት ኮንትራቱ ማለት ነው ሌላው ነገር ደግሞ በተመለከተ ስለ ፓስፖርት እና ስለ ራሳችሁ ዶክመንት ማለት አብዛኛው ቦታ ላይ የተወሰነ ሰው ካልሆነ በስተቀር ፓስፖርት በእጁ ያለው ሰው የለም እዚህ ሀገር ካምፓኒ ውስጥም ስሩ በቤት ውስጥም ስሩ በሹፍርና በሃውስ ሜድም በተለያየም ካምፓኒ ውስጥም ቢሆን የምትሰሩ ሰዎች ፓስፖርታችሁን በቀጠራችሁ ድርጅት ስር ነው የሚሆነው በእጃችሁ አይሰጣችሁም አላቅም እንግዲህ እስካሁን ባጋጠሙኝና ባወቅኳቸውም ሰዎች አንጻር ሳይሆን ምንም ፓስፖርት እየተሰጣችሁ ሰዎች የለም ከዚህ በኋላ ግን እነዚህን ዶክመንቶች ራሳችሁ ናችሁ የምትይዙት ማለት ፓስፖርታችሁ ላይ ቪዛ ቢሰራም ፓስፖርታችሁ ሰውየው ወይም ደግሞ ቀጣሪያችሁ መያዝ አይችልም ራሳችሁ ጋር ነው ዶክመንታችሁ የሚሆነው የመሬት አይዳችሁ ሆነ ዶክመንታችሁ አሁን ሃውስ ሜድ ምናምን ለምትሰሩ ሰዎች መታወቂያ አብዛኛው ጊዜ በእጃችሁ ላይኖር ይችላል ሰዎቹ ምናምን ሊይዙት ይችላሉ ፓስፖርታችሁ ያው እንደተያዘ ሆኖ ማለት ነው እና ምንም ዶክመንት እናንተን በተመለከተ አለቃችሁ ሊይዝ ወይም ደግሞ እሱ ጋር ሊሆን አይችልም በቃ ራሳችሁ ጋር ነው መያዝ ያለባችሁ እሱን ደግሞ ያው ካልሰጧችሁ መክሰስና መቀበል ትችላላችሁ ማለት ነው ሌላው ነገር ደግሞ እረፍትን ይመለከታል እረፍት ከዚህ በፊት አርብና ቅዳሜ እንደሆነ የታወቀ ነው እዚህ ሀገር ማለት እኛ ቅዳሜና እሁድ እንደምናርፈው እነሱ ጁማና ቅዳሜ ነው የሚያርፉት አሁን ግን ስራው ደግሞ ከእሁድ እስከ ሐሙስ ነበር የሚሰራው አሁን ላይ ግን ስራው ከሰኞ እስከ አርብ ከግማሽ ቀን ሆኗል ማለት ነው ሰኞ ይጀመራል ሰኞ ማክሰኞ ሮብ ሐሙስና አርብ ደግሞ እስከ ግማሽ ቀን ይሰራል ከዛ በኋላ አርብ ከግማሽ ከሰዓት በኋላ ያለውና ቅዳሜና እሁድ እረፍት ነው ማለት ነው ኤምባሲ ቦታ ለመሄድ የምትፈልጉ ሰዎች ኤምባሲው የሚሰራው ይሄንን ተመርኩዞ ስለሆነ በስራ ቀን ስለሆነ የሚሰራው እሁድ ይሰራሉ ብላችሁ እንዳትሸወዱ አርብ ከከሰዓት
ቅዳሜና እሑድ እረፍት አድርጎ አውጇል ማለት ነው። ይሄን አናውንስ ካደረገ አንዱ ለቀን ሆኖታል የእረፍቱ። እነዛኞቹ ግን ስራው የሚጀምረው ከዲሴምበር አልፎ ከ2022 ጀምሮ ነው የሚጀምረው ፕሮሰሱ ማለት ነው። ይሄ አንቀጽ 33 ያልኩላችሁ ወደ 33 ፔጅ ነው። የተለያዩ ነጥቦች አሉ። እስካሁን ላገኝ የቻልኳቸው አሁን የጠቀስኩላችሁ ሶስቱን ነጥቦች በደንብ አጣርቼ ነው ያገኘኋቸውና ሌሎችም ሞር ዲቴይሎችን በሰማሁ ቁጥር ተጨማሪ ነገሮች ይዤላችሁ እመጣለሁ። ሁለተኛው ደግሞ ባለፈው ሳምንት ላይ በጣም ሲዘዋወር የነበረ ቪዲዮ ነበረ። 15 ቀን ሳምንት ሊሆኑ ነው፣ ግን ያው እንዳልኳችሁ በስራ ምክንያት ማቅረብ አልቻልኩም። አዳዲስ ነገሮችን ይዤላችሁ ልመጣ አልቻልኩም። እንትን በናሽናል ዴይ ምክንያት በ50ኛው ዓመት ምክንያት በጣም ብዙ ሰዎች ተቀንሶላችኋል፣ ተሰርዞላችኋል። ኦቨርስቴይ ያለባችሁ ሰዎች ማለት ነው። ተቀንሶላችኋል፣ ተሰርዞላችኋል የሚባል ነገር አለ። በጣም እያወሩ ነበረ ሰዎቹ። ተለቆላችሁ እንኳን ደስ አላችሁ። በእርግጥ እንደዚህ አልተለቀቀም እንጂ የተወሰነ ነገር ዲስካውንት እየተደረገ ነው። ኢቭን በመኪና ችግር ማለት ነው መኪና ጥፋት አጥፍታችሁ በመኪና ምናምን ራሱ እሱ ላይ በጣም ዲስካውንት እየተደረገ ነበር። በየአካባቢው ባላችሁበት አካባቢ በጣም ዲስካውንት ተደርጎ ነበረ። እንደገና ይሄ ኦቨርስቴይ ተሰርዟል ምናምን የሚባለው ነገር ጭራሽ ውሸት ነው። አሁን አንድ ቪዲዮ ታዩታላችሁ ከዚህ ቀጥሎ ያስረዳችኋል። እሷ በአረብኛ እያለች ያለችውና ትርጉሙ ይነግራችኋል። አስገባላችኋለሁ፣ ታዩታላችሁ። ዜና የምታወራው ሎካል ፓስፖርት ማሰደስ ተጀምሯል በኦንላይን እና ዴሊቨሪ እናደርጋለን እስከ ቤታቸው ድረስ ችግር የለም። ይሄንን ዜና እያለፈለፈች በአረብኛ እነሱ ግንባሯ ላይ ለጠፉባት ማለት ነው በአማርኛ። እንኳን ደስ አላችሁ የሀገሬ ልጆች፣ ምህረት አዋጅ ወጣ። የምን ምህረት አዋጅ ወጣ? የምን ሲቲ የምትለው ተጅዲድ ጀዋዝ ሰፈር መቼ ያለች ኢቃማ ሙኻለፋ መቼ ያለች? ምንም አላለች። ቪዲዮን ማለት ነው በጣም ይገርማል። የሰው ውሸቱን ይሁን ምን ይሁን አላውቅም። በቃ ደግሞ አንድ ሰው ሁለት ሰው ምናምን ቢሆን ኖርማል። በጣም ብዙ ሰው ነው ሲያወራ የነበረው ማለት ነው ያን ነገር እንደዚህ ኦቨርስቴይ ተሰርዟል ምናምን ብሎ፣ ግን ኦቨርስቴይ አልተሰረዘም። በእርግጥ ለተወሰኑ ሰዎች ዲስካውንት ሆኗል። እሱን ደግሞ ጎግል ላይ አለ ዌብሳይታቸው፣ እዛ ላይ ያለባችሁን ኦቨርስቴይ ቼክ ማድረግ ትችላላችሁ። ክፍያውንም ያው ታውቁታላችሁ። ለማታውቁት ደግሞ በቀጣይ ይዤላችሁ እመጣለሁ። የምትፈልጉት ነገር ካለ ኮሜንት ላይ በማስቀመጥ ይዤላችሁ መቅረብ ይችላል፣ የምትፈልጉትን ኢንፎዎች ማለት ነው። እና ኦቨርስቴይ አልተሰረዘም። በአንቀጽ 33ም ሶስቱን ነጥቦች ነግሬያችኋለሁ። ያሉ ሶስቱ ነጥቦች ናቸው እነሱን። አሁን ወደ አልሆሰን ስንመጣ ደግሞ አልሆሰን በ14 ቀን ሆኗል ቫክሲኔትድ ለሆኑ ሰዎች ማለት ነው። በ14 ቀን ሆኗል ምርመራ። በፊት 28 ቀን ነበር ቫክሲኔትድ ለሆኑ፣ አሁን 14 ቀን ሆኗል። ሞር እንትን የአዲስም ኮሮና ስለመጣ እነሱን ነገሮች ችግር እንዳይፈጥሩ ተብለው በ14 ቀን አድርገውታል ምርመራ ማለት ነው። እና 14 ቀን ላይ ትመረመራላችሁ። በ14 ቀን ይመጣል ውጤታችሁ ማለት ነው። የሚቆይላችሁ 14 ቀን ነው። ግሪን ፓስ እዚህ ሀገር ያው ከ100% ፈርስት ዶዝ ወስዷል። ከዛ ከ100% ደግሞ 90% ሁለቱን ቫክሲን አድርጎ የጨረሰ ሰው ነው። 90% ከ100% 90.1% ጨርሷል ሁለቱን የኮሮና ክትባት ወስዶ ማለት ነው። የተወሰነ ሰው ነው አንዱን ዶዝ ብቻ የወሰደው። እሱንም ያው በቅርብ ጊዜ ይጨርሳሉ ብዬ አስባለሁ። እና ላይፍ ኖርማል እየሆነ ነው እዚህ። አሁን በቃ ከማስክ ውጪ በጣም ሲሪየስ የሆኑ ነገሮች የሉም። ያው ግሪን ፓስ ያስፈልጋል። አልሆሰን ኮሮና ያልተከተበ ሰው ሞል መግባት አይችልም። ያልተከተበ ብቻ አይደለም፣ ተከትባችሁ ራሱ አልሆሰን አፓችሁ ግሬ ከሆነ ወይም አረንጓዴ ካልሆነላችሁና ይሄ ግራጫ ነው የምንለው በእኛ ሀገር፣ እሱ ከለር ካልሆነ አረንጓዴ ካልሆነላችሁ የትም መግባታችሁ ሞል የትም ሰባቱም የመሬት ውስጥ ብትሆኑ የትኛው ሞል መግባታችሁ በቃ በጣም ሪስትሪክትድ ሆኗል። ምናልባት ሰፈር ውስጥ በአቃላይ ትናንሽ ሱቆች ውስጥ ካልሆነ በስተቀር ሞል ላይ ሃይፐር ማርኬት ሱፐር ማርኬቶች ውስጥ ልግባ ማለት ዘበት ነውና ኢቭን ጂም ውስጥ የትም ቦታ ብትገቡ በቃ ሪስትሪክትድ አድርገውታል ያን ነገርና ኮሮና ያልተከተባችሁ ተከተቡ። እዚህ መቆየት የምትፈልጉ ሰዎች ማለት ነው።
ከተከተባችሁ ምን ከዚህ በፊት የተለያዩ በኮሮና ምክንያት ሰርቼላችኋለሁ። ሲኖፋርምን ተከተቡ። እሱ ነው የተሻለው። ሌላ ምንም የለም። ፋይዘር ኤምአርኤን ምናምን ክትባቶችን ባትወስዱ የተሻለ ነው፣ የተመረጠ ነው። እና በኮሮናው ባልሆሰን ባልኳችሁ ዙሪያ ይሄ ነው ያለው። የዛሬ ነጥባችን የነበረው ሶስቱን ነገሮች ነግሬያችኋለሁ። የኮንትራቱ፣ የእረፍት ቀናትና የዶክመንታችሁን አያያዝ ነግሬያችኋለሁ። እንደገና ኦቨርስቴይ አልተሰረዘም፣ እየተቀነሰ ነው። የተቀነሰላችሁ ሰዎች አሉ ግን አልተነሳም። እሱን ደግሞ ጎግል ላይ ዌብሳይት አላችሁ፣ እዛ ላይ ገብታችሁ ያለባችሁን ቀሪ ሂሳብ ወይም ኦቨርስቴይ ማየት ትችላላችሁ። በአጠቃላይ በኤሜሬት አይዳችሁ ላይ ያለውን ፋይን እንዳለ ማየት ትችላላችሁ። ምናልባት እናንተ ያላወቃችሁት ነገር ፋይን ተደርጎባችሁ ወይም ደግሞ እዳ ተጥሎባችሁ ከሆነ ጥፋት አጥፍታችሁ እናንተ ካላወቃችሁ እነሱን ሁሉ ማየት የምትችሉባቸው ዌብሳይቶች አሉ። በቀጣይ ሰርቼላችሁ እመጣለሁ። ስለ አንቀጹ አዳዲስ ነገሮች ሲኖሩ ይዤላችሁ ብቅ እላለሁ። ይመቻችሁ። ቻናሉን ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ቤተሰባችንን እንዲበዛና እንዲበረታ አድርጉ። እኛም ድጋፍ ያስፈልገናል። ሰብስክራይብ አድርጉ። የሰጡበት ሲያልፍ ለምንድን ነው የምሰራው ማንም ለማያየው ነገር ብሎ ራስን ይጠይቃልና አሪፍ ነገር ይጠቅማል ብላችሁ ሰው ሰርታችሁለት የተወሰነ ሰው አይቶት ብቻ ችላ ሲሉ ይደብራል። ይሄ ተስፋ ራሱ ያስቆርጣል። ምን አስጨነቀኝ ባልሰራስ የሚያስብል ነገር ነው የሚኖረውና ላይክ አርጉ፣ ሼር አርጉ፣ ሰብስክራይብ አርጉና እንቀጥላለን። ይመቻችሁ። መልካም ጊዜ፣ መልካም ቆይታ።